sempre ao mundo, ao Pai. E ainda vou cantar. Jesus, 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 I'm not afraid.
Okay.
لوكاس ونجل مراف هاي عرات كبوتر سلاسة أمس لا يدوم هاي لكال بمانسات بأن النت تسرسلو أغن واتشو بميل من بميل الرس؟ ولكنهم كما تتعلم تبقى بعد النت عملاقاتهم في الغرفين مكافاه كابيون اللد جدي بعد النت يتسرى السبوت كبسان هواريات كجروسر وجبلوت مرتون يتمارو سلا عند النت سلا فكر سلا سلام سلا صناع سلا ايمانوت سلا متبابر سلا مكبابر ينولو سلا استماراتشو عملاقاتهم በሞቱ ሞት እንድል አድርጎ ተነስቶ ወደ ቅዱሳን ሐዋርያት በሚሄድበት ሰዓት በአንድነት አገኛቸው ይላል። እንግዲህ ይህ አንድነት ይህ መሰባሰብ ክርስቶስን ለማምለክ ክርስቶስን ለማመስገን በአንድነት ለመዘመር ተሰብስበው ክርስቶስ አግኝቷቸዋል። ምን የሚል ቃል ደግሞ እሱ ተናገራቸው? ሰላም ለእናንተ ይሁን አላቸው። በአንድነት ስንገኝ በአንድነት ሆነን እግዚአብሔርን ስናመልክ እግዚአብሔር ወደ እግዚአብሔር ስንጸልይ በአንድነት ሆነን በቤተ መቅደሱ ስንገኝ እግዚአብሔር በመካከላችን ሆኖ ሰላም ለእናንተ ይሁን የሚለውን ቃል ሰጠናል ማለት ነው። የቅዱሳን ሐዋርያትን ሃይማኖት ስለያዝ የቅዱሳን ሐዋርያትን አንድነት ስለያዝ የቅዱሳን ሐዋርያትን ትምህርት እየተማርን ይያለን ሁላችንም ህዝበ ክርስቲያን በአንድነት ክርስቶስ እንዲያገኘ በአንድነት ሆነን ክርስቶስን እናመልካለን እንጸልያለን እንዘምራለን። ይህ ደግሞ ምልክታችን የሚሆነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዓለም ዙሪያ ያለችው ሁሉ በአንድ ቃል በዚህ ዕለት መዝሙሩን ዝማሬውን ቅዳሴውን አምልኮቱ ያምልኮቱ ሥርዓት ሁሉ በአንድነት ክርስቶስን ታመልካለች ታመሰግናለች። ስለዚህ አንድነት ማለት ይሄ ነው። ምንም የኪሎ ሜትር ርቀት ወይም የማይል ርቀት ቢኖረንም አምልኮታችንና ምስጋናችን አንድ ስለሆነ ክርስቶስ ፈልገን በእንገኛለን ማለት ነው። በአንድነት እንገኛለን ማለት ነው። የቅዱሳን ሐዋርያትን አምላክ ነው የምንከተለው። የቅዱሳን አባቶቻችንን አምልኮ ነው የምናመልከው። ስለዚህ በአንድነት ተገኝተን ደግሞ የመጀመሪያው ፍጻሜ ልጅነትና መንፈስ ቅዱስን እንድንቀበል በመተባበር መጽናት እንዳለብን የቅዱሳን ሐዋርያትን ህይወት መመልከት እንችላለን። ክርስቶስ ከትንሣኤ በኋላ እንግዲህ ይህ ቁጥር 33 ጀምረን ስንመለከት በዚያችን ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ነው የሚለው። ተመለሱ ሲል የወጡበት አገር አለ ማለት ነው። በባለፈው ሳምንት እንደተማርነው ሁሉ እነዚህ ሁለቱ ሰባርድት ከቅዱሳን ሐዋርያት ተለይተው የክርስቶስ ሞት የክርስቶስ ትንሣኤን ስላላመኑ ስላልተቀበሉ ከተመረጡበት ዓላማ ተመልሰው ወደ ሰፈራቸው ይሄዱ ነበር ማለት። ስለዚህ በመንገዳቸው ደግሞ ምን ያወሩ ነበር ስንል በባለፈው እንደተማርነው ሁሉ ስለ ክርስቶስ ትንሣኤና ስለ ክርስቶስ መሞት ይነጋገሩ ነበር በመንገዳቸው ማለት ነው። ክርስቶስ እየጠወለጋቸው አጥቶ በዓለም ያለውን ህይወት ሊያጠፋላቸው ተጠራጥረው ባለማመናቸው ከኢየሩሳሌም ወጥተው ይሄዱ ስለነበረ ክርስቶስ ደግሞ ወደ ቤቱ ሊመልሳቸው ስለፈለገ አብሯቸው ይሄድ ነበር አብሯቸው ይጓዝ ነበር። አሁን ይህን መጽሐፍ ቅዱስ ስናነብ ይህን ታሪክ ስንመለከት ከኛ ህይወት ጋር ማገናኘት እንችላለን። ስንት ማይል ስንት ኪሎ ሜትር ርቀን ነው የመጣነው? ክርስቶስ ግን አሁንም ባለንበት መንገዳችን እየተከተለ ቃሉን ይመግበናል። ስሙ የተመሰገነ ይሁን። በእውነት እግዚአብሔርን ቃል ባናገኝ እግዚአብሔርን ቃል የምንሰማበትን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባታዘጋጅልን ኑሮ የዓለም ጫጫታ እስካሁን ድረስ አይደለም የህዲናችን የስጋችን ጆሮ ይዘጋ ነበር። በእግዚአብሔር አይ በእግዚአብሔር ቸርነት ግን በአንድነት ሰብስወን አሁን በአንድነት እንገኛለን። አምላካችን ከመለያየት ይጠብቃል።
يمن سماچو يمن ناياچو አሁንም በአለም ውስጥ የምንጠራጠራቸው ብዙ ነገሮች አሉ። አንድነትን የሚያጠለሹ አንድነትን የሚጠሉ በአንድነት መኖር የሚከፋቸው እነዚህ ደግሞ መቸም ሁላችንም አንድነትን ሰላምን ፍቅርን የሚጠላ ማንም የለም። ግን አንዳንዴ በእኛ ስተት የሰይጣንን ሐሳብ እንቀበልና ካንድነታችን ሸሻለን ማለት ይሄ እግዚአብሔር አምላክ በአንድነት እንዲያጸናን መልካም ፈቃዱ ይሁንልን። በመንገዳችን ሁሉ ስለማን ነው መነጋገር ያለብን? ስለ እግዚአብሔር። አሁንኛ ከቤታችን ተነስተን ወደዚህ ወደ እግዚአብሔር ቤት ስንመጣ ስለማን መነጋገር ያለብን? ስለ እግዚአብሔር። ከእግዚአብሔር ከቤታቸው ተነስተው ወደ ኢየሩሳሌም ሲሄዱ ሄደው ለቅዱሳን ሐዋርያት አዎ ተጠራጥረን የሄድንበት መንገድ ስተት ነው እንደተነሳ በእውነት እንደተነሳ አምነናል ለስምዖንም እንደታየው ነው ያው ተመልሰው በሄዱበት ሰዓት እነዚህ ሰባት ሁለቱ ሐዋርያትን በአንድነት ተሰብስበው አገኙአቸው። በዛ መካከለም አምላካችን ደግሞ በመካከላቸው ተገኘና ሁሌም እንደምንሰማው ሰላም ለእናንተ ይሁንአለ። ሰላም ለሚያስፈልጋት ቤተክርስቲያን ሰላም ለሚያስፈልጋት ዓለም ያምላካችን ድምጽ የምትሰማበት ጊዜ በጥብቅ ማለት ነው። እግዚአብሔር አምላክ ዓለም ከመፈጠሩ በፊት ጀምሮ ዓለምን ማሳልፎ የሚኖር አምላክ ነው። የእግዚአብሔርን ቃል እየሰማን ነው። ያሰማማችን መለኪያና መጠን ይወስነዋል። አንድነትን ለማጽናት በህብረት ወደ ቤታችን ስንመለስ ስለ እግዚአብሔር መነጋገር እንዳለብን ወተዛየው ደህና አለ ኢየሩሳሌም ስለ ኢየሩሳሌም ደህንነት ስለ ኢየሩሳሌም ሰላም ስለ ኢየሩሳሌም ሰላም ማለት ስለ እንጨቱ ስለ ቅጠሉ ስለ ድንጋዩ ስለ ወንዙ ስለ ተራራው ስለ ሸንተረሩ እንዳልሆነ ታውቃላችሁ። አሁንም ከዚህ ተነስተን ወደ ቤታችን ስንሄድ ስለማን መነጋገር ያለብን? ስለ እግዚአብሔር። እኛ ግን የተሳሳን አንድ ጊዜ ስለ ኩሽናው አንዴ እገሊት የለበሰችው ልብስ የዘመናዊ ነው ይሄ አሮጌ ነው ይለብሳ መጣ ይለብሶ መጣ ከዛ እንደዚህ ያለን ቆያ ልቦናችንን አንዳንዴ ክፉ መንፈስ እየሰረቀን የተቀበልነውን በረከት የተሰጠንን ጸጋ ሊያቃልልብን በሐሳባችን ውስጥ ከዚህ ከመጣን በኋላ የምናያቸው ከእግዚአብሔር ቃል ይልቅ ከጎናችን የሚያወሩትን ለመስማት እንሰንፋለን እንዘጋጃለን። ይህ ስተት ነው። ከዚህ ከመጡ በኋላ ስለ እግዚአብሔር መነጋገር ያለብን የእግዚአብሔርን ሰላም ነው ማዳመጥ ያለብን የእግዚአብሔርን ሰላም ነው መፈለግ ያለብን። በአንድነት ሆነን ስለ መለያየት መነጋገር የለብን። ስለ መለያየት እንኳን የሚነጋገሩ ቢኖሩ እንደ ይሁዳ ያሉት እግዚአብሔርን ታግሷቸው ኖሯል። አንድ ጊዜ ልቡናቸውን እግዚአብሔር መልሶ ስለ አንድነታቸው የሚነጋገሩበት ጊዜ ሊመጣ ይችላል። እግዚአብሔር የቻለው እግዚአብሔር የታገሰው እኛ ልንለዩ አይገባም። ስለዚህ እግዚአብሔር አምላክ በአንድነታችንን አጽንቶ እስከ ዘላለም ድረስ አቆይቶ መንግስቱን ያወርሰን ያምላካችን መልካም ፈቃድ ይሁንልን። የሐዋርያትን ጽናት ብርታት እንዲያድለን ያምላካችን መልካም ፈቃድ ይሁንልን። ስጋ ተሸክመን ስለ ስጋ ስናስብ የነፍሳችን ጉዳይ እየሳሳብ እየሄደ ነውና እግዚአብሔር አምላክ ይሄ የሳሳውን የስጋ ማንነታችንን አንስቶ አውቆ በመንፈሳዊ ማንነታችን በርትተን በአንድነታችን ጸንተን እስከ ዘላለም እንድንኖር ያምላካችን መልካም ፈቃድ ይሁንልን። ይቆየን። ቃለ ሕይወት ያሰማልን። ምስጋና ለእግዚአብሔር ይሁን። በድሜ በጤና ይጠብቅልን፣ ጸጋውን ያብዛልን። አባታችን ምስጋና አንተ ለእግዚአብሔር ያስተማረን ማን ነው? እግዚአብሔር ለክብር ምስጋና ለእርሱ ይሁን፣ ስሙ የተመሰገነ ይሁን። ምንድን ነበር የትምህርቱ ርዕስ? ጮክ ብላችሁ ንገሩ። ዞር ልበለው ደስታቸው እና ይንገሩ። እናንተ ረሳችሁት። ምንድን ነው የትምህርቱ ርዕስ? በአንድነት አገኛቸው። እስኪ በሉ ጮክ በሉ፣ በአንድነት
አገኛቸው ከዚያ ምን አላቸው ገብቶ ሰላም ለእናንተ ይሁን አላቸው በልባችን መዝገብ ይመዝግብልን በማስተዋል ይዘነው እንድንሄድ መንፈስ ቅዱስ ይርዳል ይመጣል ጌታ እንዴት ይሆንም ያገኘ ነው የትምርቱ ማይከል አይደል አንድነት በአንድ ልብ በአንድ መንፈስ በአንድ ሐሳብ ሆነን ነው ያለነው ልንኖር የሚገባን የሰላሙ ጌታ ሰላም ለእናንተ ይሁን ይለናል ይሄ ነው መልእክቱ ያስተላልፈልን ያስተማሩን አባታችን ካለዩት ያሰማል አሁን ወደ ክብር አባታችን መልእክትና ቃለ ቡራኬ የመጨረሻ ጸሎት ነው የምንሄደው ወደ ክብር አባታችን